ጤና ይስጥልኝ ክቡራት ተመልካቾቻችን፣ ከሐረሪ ቴሌቪዥን የዕለቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ቤተልሔም ደሴ ነኝ። ጥሩ ጊዜ። የመደመር እሳቤ በሀሳብም ይሁን በተግባር ኢትዮጵያዊነትና የብሔር ማንነት ሚዛናቸውን ጠብቀው እንዲራመድ የሚያደርግ መሆኑን የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ገለጹ። የለውጥ ትሩፋቶችና መደመር በሚል መሪ ሀሳብ የኢትዮጵያ ዜና አገልግሎት ከሐረሪ ክልል ጋር በመተባበር የፓናል ውይይት አካሂዷል። ገዛኸኝ አራጌ። የለውጥ ትሩፋቶችና መደመር በሚል መሪ ሐሳብ የኢትዮጵያ ዜና አገልግሎት ከሐረሪ ክልል መንግስት ጋር በመተባበር የፓናል ውይይት አካሂዷል። በመድረኩ የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ ባስተላለፉት መልእክት የመደመር እሳቤ በሐሳብም ይሁን በተግባር ኢትዮጵያዊነትና የብሔር ማንነትን ሚዛናቸውን ጠብቀው እንዲራመዱ የሚያደርግ ስለመሆኑ ገልጸዋል። የፓናል ውይይቱ አገራዊ ለውጥን በመደመር እሳቤ አስጠብቆ መጓዝን ዓላማ ያደረገ በርካታ ሐሳቦችን የሚፈልቁበትና የጋራ መግባባት ላይ በመድረስ አንድ ሆነን ቃላችንን የምናድስበት ነው ሲሉ ርዕሰ መስተዳደሩ አክለዋል። ለውጥና የመደመር እሳቤ በክልሉ ከሴራ ፖለቲካ ወደ መርህ ፖለቲካ፣ ከስነ ስርዓት አልበኝነት ወደ ህጋዊነት፣ ከቀውስና ግጭት ወደ ሰላምና መረጋጋት፣ ከመገፋፋት ጥላቻ ወደ እርቅና አብሮነት እንድንሸጋገር አድርጎናል ብለዋል። የመደመር እሳቤ በኢትዮጵያ አዲስ የእይታ ለውጥ እንዲመጣ ያደረገ፣ አገር በቀል አስተሳሰብ እንዲበለጽግ ያደረገ መሆኑን ርዕሰ መስተዳደሩ አንስተዋል። የፖለቲካ የማህበራዊ የኢኮኖሚ ድሎችን ጠብቆና ስህተቶችን አርሞ የመጪ ትውልድን ጥቅምና ፍላጎት ማሳካት የቻለ መሆኑንም ጠቁመዋል። የኢትዮጵያ ታላቅነት በሁሉም ኢትዮጵያውያን የነቃ ተሳትፎ እንደሚረጋገጥ የመደመር እሳቤ በጽኑ ያምናል። የመደመር እሳቤ በሀሳብም ይሁን በተግባር አካታችና ሁሉን አቀፍ ኢትዮጵያዊነትና የብሔር ማንነት ሚዛናቸውን ጠብቀው እንዲራመዱ የሚያደርግ ማዕቀፍ ነው። ለውጡና የመደመር እሳቤ በተለይም በክልላችን ሐረሪ ከሴራ ፖለቲካ ወደ መርህ ፖለቲካ፣ ከስርዓት አልበኝነት ወደ ሕግ የበላይነት፣ ከቀውስና ግጭት ወደ ሰላምና መረጋጋት፣ ከመገፋፋትና ጥላቻ ወደ እርቅና አብሮነት እንድንሸጋገር አድርጎናል። አቶ ኦርዲን አክለውም ኢትዮጵያ ከራሷ አልፎ በቀጠናውና በአህጉራቱ ያላትን ተቀባይነትና ተጽዕኖ ፈጣሪነቷን እንዲጠናከር ያደረገ ወደ ተግባር የቀየረና እየቀየረ ያለ የልዕልና መነሻ ነው ብለዋል። በሐረሪ ክልል በተለያዩ ዘርፎች ተጨባጭ ለውጦች መመዝገባቸውንም ገልጸዋል። ኢትዮጵያን ከራሷ አልፎ በቀጠናውና በአህጉሪቱ ያላት ተቀባይነትና ተጽዕኖ ፈጣሪነት እንዲጠናከር ያደረገ ወደ ተግባር የቀየረና እየቀየረ ያለ የልዕልናችን መነሻችን ነው። በተለይም በቱሪዝሙ ዘርፍ ክልላችንን ጨምሮ የተለያዩ መዳረሻዎችን በማበልጸግ ዓለም ወደ ኢትዮጵያ እንዲመለከት መደረጉ ማሳያ መሆኑንም ጠቁመዋል። የሐረሪ ክልል የጀጎል ግንብን ጨምሮ በተባበሩ መንግስታት የትምህርት የሳይንስና የባህል ድርጅት ዩኒስኮ የሸዋሊድ በዓል እንዲሁም የሰላም የመቻቻልና የአብሮነት ከተማ በመሆን መመዝገቧን ያወሱት ርዕሰ መስተዳደሩ ሐረር ከሰሃራ በታች ካሉ ከተሞች የዓለም የቅርስ ከተሞች ብቸኛ አባል ሆና መመዝገቧም ለማሳያነት አንስተዋል። እንደ ሀገር ያሉ ጸጋዎችን ቆጥረንና ተረድተን በማልማት ውጤት እንድናስመዘግብባቸው ዘርፎች ለአብነትም በስንዴ አብዮት ኢትዮጵያ ራሷን በመቻል ሌሎችም መትረፍ እንደምትችል ያመላከተችበት፣ በቱሪዝም ዘርፍ ክልላችንን ጨምሮ የተለያዩ መዳረሻዎችን በማበልጸግ ዓለም ወደ ኢትዮጵያ እንድትመለከት ያደረግንበት መሆኑ ይጠቀሳል። ሐረሪ ክልል አኳያ በዩኔስኮ ያስመዘገብነው የጀጎል ግንብን ጨምሮ የሸዋል ኢድ እንዲሁም የሰላም የመቻቻልና የአብሮነት ከተማ በመሆን ክልላችን እውቅናን ተችላለች። በተጨማሪም ሐረር ከሰሃራ በታች ካሉ ሀገሮች የዓለም ቅርስ ከተሞች
ونتي علنا نجمرو ليلوش يفيدرالنا يكل اللي منقصت رالا فيوش يهاجر شماغ الليوش يهيمانو تاباتوشنا تريتا درق اللا جونج دوش تاقين توال يفكر يا سلامنا يا أبرونت عندهم يا مدمر ما سايا بهونت شو حرر كتما يا مدمر جزوي بانالوي يتمدرقو ليت اندم يدرقو يتوب ازينا اقل قلوت وان ناس راس فتس اميات وسيفة دربي قلسو مدمر که هرری کلیل مهابراوی سیتو چاکوایا به میل مری حساب یه پانال ویت کهی دوال گزهنگ راگی تج اماری زگوال لو. ازیا کارری کلیل گربه متبابر یز زگا جونی مدمر گزو یه پانال ویت یه لو تو تروفاتو چنن مدمر به میل مری حساب به هرر کتما تکهی دوال. یه تو پیا زین آگل گلو توان ناس راس فتسامی اتو سیف در ربی ببا کلات چو. یه لو تو تاریک به میزکر بتلد یه مدمر تمسالیت بونه چو هرر مکه دو یه پانال ویتون لیون دمیادر گو گل سوال. یه مدمر گزو یه پانال ویت مدرک لذت انگیزی زی مهونون گل سو به مدمر سابی زوره سفیگن زابی مفتر هگرای اندنتن به مات ناکر یه مای قدرت اگر ایلوتن لامم داد علامه لون دهونم و نصر اسفز آمیت کمال. یه هرالی برای کلای منگست بزی تاریکه کن مالاتم یه لوتو اون مهون و تبصره باد مجبیت هرات سرستنی آباد لوت مدمر نه یه لوتو تروفاتو چین تا بکول ماسکت به مالم یه لوتو تروفاتو چین نه مدمر بامیل برای حساب یه تزگاجونیم یه مدمر بزوم درک بفكرنا بابونات كتم وحرر اللي كهدنا كتاريكاوي ولدكار اللي تساسات لدرجو تبقرنا لبودة ويساتو ليو تكوت ایزیا هاجرای گذشت تانی مگم بات نه بیرای مگ با بات نیم افتر یه زبالز بیار لونگون یونت اندیهم بیرای تک من اندی کبر یه با کلمینا یه تجوات اندمی کنیم و ناس راس فتص آمیو اکلوال تکلای مینستر دکتر آبی احمد یا برکت و آچوم از هفت یه تلاش چم پلیتیک اندی وگر نه اونه تنیا هبر بیرای یونت اندی تنکر کفته تنیا استوات اون در لچو به مامن مدمر لایات و کروس سابیچ ویجت اندی درگ با چونا لتقبار این نت هچو کت این نت هلا هچو سر او چند میتگ برم و نصر اسفت سامیوگل سوال نه یه لوتو سپستنی هست وگر اگر کفتره جایی من نکهی رو یه مدت دارم درگ تقلای میستر دکتر آبی احمد ایتالیا یه راسای هونه یه مدت مرابط سری وی میگی تامنگ دینورات اگر بگر رو کت هچین مسالات به مدرگ سوست تکه تای یه مدت دارم منگ در نه مدت دارم تولید مسافر هچین دن با هم کار کوبهالا مورانه نه پلیتیکی رو چین جنب رو اتلاعی می‌برد سر کفلوچ به مسافت و مسافر و حسابش لای ویژه اندیاد در کنن حساب به مالد سگن حساب به مفتر یه بکول آچو اندی وقت تو ماسکن زواجیم تکات رو یه پیازی نگر بلوث مبد دم کوزو مارگر و تکات های یا که دیالو مدرک به مدرکو بر سمت استدادرو آتور دیم بدري آواينت. اتلاعیت نات صوفوچ کربو مدمر کارری کلیل مهابرای سیتوش آقایا به میلمری حساب ویجت درکوال. به مدرکو تصادف فیچ. اتلاعیو حساب و چیت سنا زروسیون یه مدمر گزو. نبری هزب ابرونتن یه مد تصادف نای مدگاگف بالن. اگل تویا و تامونون تاکومال. کلاو تو بفیتی نبروچ گروچن کرفو. کتما یالاتن سلام تبکو. اهولای مدرسو. یا امرارو مینا. کفتن یامونون تصادف فیو چاک لوال به سردستامت یه لوتو گزو به توریسم زرفو کفته نیاسرام کنان اون تساتافوی تکمو به تلاجیم به کل لوی تسرو یه توریسم مدارش او چند تبکو زلاق این نتاد چولای به تقریت مسراتن دمیک با تکمو حال ایتو به اقتصادی زرفه یه نبراتن چگر به مکرف به تلاجیم بسیم دیزرفه تاج بوده به تلاجیو به میتاجیان رود نتوچلای به تکبار یان رود نتون لمارگات یه تلاجیو سراغ به تقریت مسراتن دمیک بام تکمو حال با یه مدرکو یاریکلر سمت دادر آتور دیم بدري
የሐረሪ ክልል ምክትል ርዕሰ መስተዳድር ወይዘሮ ሮዛ ዑመር የክልሉ ምክር ቤት አፈ ጉባኤ አቶ ሱልጣን አብዱ ሰላም የሐረሪ ብሔራዊ ጉባኤ አፈ ጉባኤ አቶ ሙሄዲን አህመድ በህዝብ ተወካዮች ምክር ቤት የዲሞክራሲ ጉዳይ ቋሚ ኮሚቴ ሰብሳቢ ሁነቴ ያለነን ጨምሮ ሌሎች የፌደራልና የክልል የመንግስት የሥራ ኃላፊዎች የሀገር ሽማግሌዎች የሃይማኖት አባቶችና ጥሪ የተደረገላቸው እንግዶች ተገኝተዋል። የታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ ተጣለበት 13ኛ ዓመት መጋቢት 24 ቀን 2016 ዓመተ ምህረት ለኢትዮጵያውያን ትልቅ መሰረት የተጣለበት ቀን መሆኑን ያነጋገርናቸው የሐረር ከተማ ነዋሪዎች ገለጹ። የሐረሪ ብዙሃን መገናኛ ኤጀንሲ ያነጋገራቸው የሐረር ከተማ ነዋሪዎች ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ እያደረጉ ያለውን ድጋፍ አጠናክረው እንደሚቀጥሉም ገልጸዋል። አብስራ አሰግድ ተጨማሪ አላት። የታላቁ የኢትዮጵያ ህዳሴ ግድብ ለመገንባት መጋቢት 23 ቀን 2003 ዓመተ ምህረት የመሰረት ድንጋይ ከተጣለበት ጊዜ ጀምሮ የኢትዮጵያ ህዝብ እኛው በእኛው እንገነባዋለን በሚል አቋም ከጫፍ እስከ ጫፍ ትልቅ ትንሹ በአንድነት ሆነው የዘመናት ቁጭቱን ለመወጣት ሆ ብሎ በመነሳት ግድቡን እውን እንዲሆን በተለያዩ መልኩ የማያቋርጥ ድጋፍ ሲያደርግ ቆይቷል። የሐረሪ ብዙሃን መገናኛ ኤጀንሲ ያነጋገራቸው የሐረር ከተማ ነዋሪዎች የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረበት ጊዜ አንስቶ በቦንድ ግዢ እና በስጦታ ድጋፋቸውን ሲያደርጉ መቆየታቸውን ገልጸዋል። በግድቡ ግንባታ ላይ የራሳቸውን አሻራ በማኖራቸው ደስተኛ መሆናቸውን የተናገሩት ነዋሪዎቹ ከፕሮጀክቱ ጅማሮ አንስቶ ሁለንተናዊ ድጋፋቸውን ሲያደርጉ የነበሩ መላው የኢትዮጵያን ህዝቦችም ትልቅ ኩራት ሊሰማቸው ይገባል ብለዋል። የህዝብ አንድነትን ያንጸባረቀ በጎሪዎች የሚታይበትና ይሄ የጋራ እሴታችን የሆነውን ነገር ለማስቀጠል የብልጽግና ፓርቲ ከተመሰረተ በኋላ እነዚህ የሴራ ፖለቲካ የሸረባቸውን ነገሮች በመፍታት በተቻለ መጠን ግድቡን በአዲስ በመፈተሽ አሁን የምናየው ውጤት ላይ እንዲደርስ ተደርጓል ማለት ነው። የኢትዮጵያ ህዝቦች በጠቅላላ ሁሉም የተረባረበበትና በራሳችን አቅም ልናደርስ የምንችለው ግድብ ነበረ። ሆኖም ግን ብዙ ችግሮች እንደገጠመው ባለፈው ከነበረው ስርዓት ጀምሮ የነበሩ ነገሮች እንደተጠበቀው በጊዜው ሊጠናቀቅ ያልቻለና ከፍተኛ ችግር የገጠመው ነበረ እና አሁን በለውጡ የመጣበት በአጭር ጊዜ ውስጥ ውጤታማ ሊሆን የቻለበት ይህን የሚያሳየው ምንድን ነው? የነበረው ቁርጠኝነትና የህዝቡ ተነሳሽነት። ህዝቡ ይሄ ለውጥ ያመጣል፣ ህይወቴን ይቀይርልኛል እና ስለዚህ ከማንም ድጋፍ በላይ በራሳችን አቅም እናደርስና ከነበረብን ችግር ያስወጣናል ብሎ አስቦት ሁሉም ካለው በማዋጣት የጀመረው እንትን ቢኖርም፣ ሆኖም ግን ከነበረው ሁኔታ ትንሽ መጓተት ሁኔታዎች የተፈጠረበትና በአሁኑ ሰዓት ግን እንደምታውቁት እየተጠናቀቀበት ሁኔታና ሀገራችንን አንድ እንድንሆን ህዝባችንን ያሳስረና ሁሉንም ያሳተፈ እኛው በእኛው የሚል መንፈስን ይዞ የተጀመረ ግንባታ ነው። እንደዚሁም ያው የትውልድ ነገር ቅብብሎች ነውና ከቀደመው ስርዓት ወደዚህኛው ደግሞ ተቀብለን በላቀ ሁኔታ ሁለንተናዊ ብልጽግናችን ሊያረጋግጥ በሚችል ሁኔታ የሀገራችንን መጻኢ ዕድል ብልጽግናችን ሊያረጋግጥ በሚችል ሁኔታ ሁሉም በርብርብ የተሳተፈበት ያለና እንደው ስራው ራሱ ተቋርጦ የነበረውን ስራ ከቆመበት በማስቀጠል አሁን ሙሌቱም አልቆ ወደ ስራ የገቡትም እንደዛው ስራ ገብቷል። የአባይ ግድባችን የሁሉም ብሔር ብሔረሰቦችና ህዝቦች አሻራችን የጣልንበት እንደለው ዛሬ ከተጀመረ 13ኛ አመቱን ይዘናል። እንግዲህ የዚህ የአባይ ግድብ ሙሌታችንን እንደምናስታውሰው ባለፈው አመት አራተኛ ዙሪያችን በመሙላቱ አብዛኛው የኢትዮጵያ ህዝባችን ያው በጣም በከፍተኛ ደስታ ያየንበት ነው ማለት ነው። እንደ አጠቃላይ እንደምናውቀው የዚህ አባይ ግድብ ታሪክ ነው ለኛ። ምክንያቱም እንደ ህልም ነበር ስንኖረው እንደነበረው ቢያንስ ከቅድመ አያቶቻችን ስንሰማ እንደነበረው ይሄ ነገር መቼ ነው የሚሳካል ይባል ነበር እና ስለዚህ ያው ይህን ነገር መሳካቱ ህልማችንን ጠንክረን ከሰራን ያው እውን መሆን የሚችል መሆኑ ያየንበት ነው። በዛ ልክ ደግሞ ለቀጣይ ትውልድ አሻራ የምንጥልበት፣ በዛ ልክ ደግሞ ያው እኛ ከቅድመ አያቶቻችን አርበኝነትን የወረስነውን አሁን ያለው ትውልድ ደግሞ ያው እነዚህ ጥሩ አጋጣሚ ነው ለኛ ለኢትዮጵያውያን። ኢትዮጵያውያን ደግሞ ያስተሳሰረ በዓላማ አንድ ያደረገ ድሃው ዛሬ የሚበላ የሌለው ድሃ ለህዳሴ ግድብ
كونتريبيوت ያደረገበትنا ጥሩ መሻሻሎች የታየበት ማለትና አሁንም ይሄ ስራ አልተጠናቀቀም የተወሰነ ስራዎች ይቀሩታል ማለት ነው ከመንግስት ጎን ቆመን አሁንም ፍት የነበረውን ሞራል ፍት የነበረውን ተነሳሽነትን አጠናክረን መቀጠል አለብን ማለት ነው የታላቁ የኢትዮጵያ ዳሴ ግድብ ለመጪው ትውልድ የሚሻገር ትልቅ የእድገትና የብልጽግና መሰረት ነው ያሉት ነዋሪዎቹ የግድቡ ግንባታ ሙሉ በሙሉ እስኪጠናቀቅ ድረስ የሚያደርጉትን ድጋፍ ግለቱን ጠብቆ እንደሚቀጥልም ማረጋግጠዋል አዎ ማህበረሰቡ መጀመሪያም ሲነሳም ሁሉም በእኛ በሚል መርሆ ኢኮኖሚካሊን አስፈላጊ ነገሮች ሁሉ በህዝብ አንድነት የተመሰረተ ነው ይሄንን ደግሞ የጎላ ውጤቱን ደግሞ ማንኛውም ህዝብ ማንኛውም ኢትዮጵያ በደንብ ያቀዋል ስለዚህ ህዝቡ ከፍተኛ ተስፋ የሰነቀበት የወልድላችን ነው የወልድላችን የሆነውን ነገር የመጨረሻውን እልባት ለማሳመር ሁሉም ህብረተሰብ እቺ የመጨረሻዋን አስተዋጽኦ ለማድረግ ማንኛውም ህብረተሰብ አቅሙ በቻለ መጠን ለማድረግ ወደ ኋላ የሚልም አይደለም ይሄንንም ደግሞ የጀመርነውን ተረባርበን ጨርሰን ወድ ቀጣይ ወደ ሌላ ልማት ምን ዛወርበትን ሁኔታ አምኖ ህብረተሰቡ ይሄንን በጎላ ተሳትፎ እንድንወጣ በዚህ አጋጣሚ ትሬን አስተላልፋለሁ ድጋፍ እናንተን ሳይኖር የውጭ እንተን ሳይኖርበት ህብረተሰቡ ውጤት ያስገኝልኛል ይሄ የኔ ግድም ነው ብሎ የጀመረው ነው ሆኖም ተቋርጦ የነበረው እና መጓተቶቹ ሁሉ ተሳክተው አሁን ውጤታማ ሲሆን ህብረተሰቡ በጣም ደስተኛ ሆኖ ትልቅ ኃይል ሊያመነጭልን የሚችል እና ለውጥ ሊያመጣ የሚችል ህብረተሰቡን ለውጥ ሊያመጣ የሚችል እድገትን ሊያመጣልን የሚችል ነው ብሎ የሚያምንበት ስለሆነ አሁንም ያለውን ድጋፍ እንደሚቀጥል በርግጠኝነት ነው ለማናገር መፈልገው ካለኛ ማንንም የለው እኛውን ከኪሳችን ከማንኛውም ነገር ካለ ነገር በአጠቃላይ አስቀርተን ይሄንን ማስቀጠል አለብን ነው ማለት ያው በፊት ይረዱን የነበሩ ረጂዎቻችን ራሱ ፊታቸውን አዝሮብናልና አሁን ደግሞ እኛ ይሄ የጀመርነው ነገር በግንባር ቀደምነት ሙራኑም ነጋዴውም ሁሉም መንግስት ሰራተኛውም ትንሹም ትልቁም ማንንም ሳይቀር ማለት ነው በዚህ ጉዳይ ላይ በጀግንነት ነው ጀመርነው አሁን በጀግንነት በኩራት ጨርሰን ይሄን ነገር ለትውልድ እናስተላልፍበት ነውና እኔ በበኩሌ ማንንም ሳይቀር ማለት ነው ካለችው አንድ ብር ለምን አትሆንም ለዚህ ለአባይ ግድብ ሳንሰስት እንድንሰጥና አገራችንን ሁለንተናዊ ብልጽግናችን እንድናረጋግጥ ለማለት ፈልጋለሁ ተከላይ ለክልላችንም ለኢትዮጵያ ህዝብም ማሳለፈ መልእክት ምንድነው የዚህ አባይ ግድብ መጠናቀቅ በመጀመሪያ ደረጃ የብልጽግና ጉዟችንን ከማሳካት አንጻርም አሁን ካለንበት ህይወታችንን ለመለወጥም ትልቅ ድርሻ አለው ማለት ነው ስለዚህ ይሄ ነገር ግምት ውስጥ በማስገባት በፊት የነበረውን ስሜታችንን በቪዲዮ ነበር ስሜታችንን ባለቀ ሰዓት ይበለጠ ጠንክረን ማለት ነው እንዳልነው ቀደም ታሪካዊ አሻራችን ማስቀመጥ የምንችልበት ነው እና ስለዚህ ሁላችንም በአቅማችን በጉልበታችን በምንችለው አቅም ለቀጣይ ትውልዶቻችን ለልጆቻችን እናስተላልፈው ነው በዛው ልክ ደግሞ ይሄ ነገር መሳካት አሁን የጀመረው የልማት ስራችንን አጠናቀን ለሁሉም ለስራ እድል ፈጠራውም ለሁሉም ነገር ማለት ነው ውጤታማ ስለሚያደርገን በተለይ ከአፍሪካ አንጻርም ደግሞ ያው ይሄ ነገር መሳካታችን ከበላይ ለሁሉም ለአፍሪካ ሀገራት የበላይ ሆነን በኢኮኖሚም በማህበራዊ በፖለቲካውም የበላይ ሆነን ያው ሀገራችንን ህዝባችንን ተጠቃሚ ለማድረግ ስለሚጠቅመን እንደጀመርነው ሁላችንም በጋራ እንደጨረሰው ያቀማችን ሁሉ እንድናደርግ ማለት ያስፈልጋል። ሜጋ ፕሮጀክት ነው። በጣም በጣም ትልቅ ነው። በጣም ህይወት ነው። በእግር መሄድና መጎብኘት የማይችል ነው። በመኪና ካልሆነ በስተቀርና እና ጥሩ ስራ ተሰርቷል። ምንኮራበት ነው። ሊያኮራን የሚገባ ፕሮጀክት ነውና ይሄንን ህዝቡ ይሄን ግንዛቤ በመያዝ እንግዲህ ተጀምሯል ጣላቶቻችንን አሸንፈናል ግንባታውን ከጀመረ 13ኛ አመቱን ያስቆጠረው የታላቁ የኢትዮጵያ ህዳሴ ግድብ በአሁኑ ወቅት በማጠቃለያ ምዕራፍ ላይ ይገኛል በህክምና ወቅት የሚከሰቱ ስህተቶችን ለማስቀረት የጤና ባለሙያዎች ተገቢውን ጥንቃቄ ሊያደርጉ እንደሚገባ የሐረሪ ክልል ጤና ጥበቃ ቢሮ አስታወቀ ቢሮ በህክምና ወቅት የሚከሰቱ ስህተቶችን ለመከላከል በወጣ አዋጅ ዙሪያ ግንዛቤ ማዳበሪያ ስልጠና ሰጥቷል ሄኖክ ግርማ ተጨማሪ ዘገባውን ያቀርባል
የክልሉ ጤና ቢሮ በክምና ወቅት የሚከሰቱ ስህተቶችን ለመከላከል በወጣው አዋጅ ዙሪያ ከክልሉ ጤና ተቋማት ለተወጣጡ የክምና ባለሙያዎች የግንዛቤ ማስጨበጫ ስልጠና ሰጥቷል። በመድረኩ በክምና ወቅት የሚከሰቱ ስህተቶችን ለመከላከል ባለሙያዎች ተገቢውን ጥንቃቄ ሊያደርጉ ይገባል ያሉት የሐረሪ ክልል ጤና ቢሮ ኃላፊ አቶ ያሲን አዱላይ የጤና ባለሙያዎች ከወሰዱት ህይወት የማዳን ኃላፊነት አንጻር ስራዎችን በትኩረት መስራት ይገባቸዋል ብለዋል። ከጊዜ ወደ ጊዜ የተሻሻለ የመጣውን የክምና አሰራር ጋር በሚመጥን መልኩ ራስን የማብቃትና ሙያዊ ስነ ምግባርን ተላብሶ ስራዎችን መስራት እንደሚገባ አስገንዝበዋል። የክልሉ ጤና ቢሮ ጤናና ጤና ነክ ግብዓት ቁጥጥር ዳይሬክተር አቶ አህመድ ሱሌማን በበኩላቸው በህክምና ሙያ ላይ የሚከሰቱ ስህተቶች እና ህጋዊ አሰራር ዙሪያ ባለሙያዎች ያለባቸውን ኃላፊነት የማሳወቅና ግንዛቤያቸውን በማዳበር የሚከሰቱ ስህተቶችን መከላከል ይገባል ብለዋል። ባለሙያዎች ተገቢውን ጥንቃቄ ሊያደርጉ እንደሚገባ በማሳወቅ በህክምና ሙያ ላይ የሚከሰቱ ስህተቶችን ለማረም ህጋዊ እርምጃ የመውሰድ ስራዎች በቀጣይ እንደሚካሄዱ መናገራቸውን ከክልሉ ጤና ቢሮ ያገኘነው መረጃ ያመለክታል። በመድረኩም በህክምና ወቅት የሚከሰቱ ስህተቶችን ለመከላከል በወጣ አዋጅና መመሪያ ዙሪያ የክልሉ ጤና ቢሮ የህግ ባለሙያ አቶ ኃይሉ ተገኝ አማካይነት የግንዛቤ ማስጨበጫ ጽሑፍ ቀርቦ ውይይት ተደርጎበታል። በሐረሪ ክልል ከተማ ልማትና ኮንስትራክሽን ቢሮ የመሬት ልማትና ማኔጅመንት ባለስልጣን ለአምስተኛ ጊዜ ያወጣውን መደበኛ የሊዝ ጨረታ መርሃ ግብር አካሂዷል። የተካሄደው ጨረታ ለንግድ የተዘጋጀው ቦታን በግልጽ ጨረታ ለተጫራቾች ማስተላለፍ ላይ ትኩረት ያደረገ ስለመሆኑም ተገልጿል። በሐረሪ ክልል ከተማ ልማትና ኮንስትራክሽን ቢሮ የመሬት ልማትና ማኔጅመንት ባለስልጣን ኃላፊ አቶ አብዱላሂ አህመድ ጨረታው በክልሉ የኢንቨስትመንት ዘርፉን ለማነቃቃት እና ገቢ ማሳደግን ዓላማ ያደረገ ነው ብለዋል። የጨረታው ሂደት ከተለያዩ የፍትህ ተቋማት የተወከሉ ታዛቢዎች በቅርበት የተከታተሉትና ግልጽነት በተሞላበት የተካሄደ ስለመሆኑም ኃላፊው ገልጸዋል። የጨረታው ውጤት ከአንድ ሳምንት በኋላ ይፋ እንደሚሆንም ተናግረዋል። በጨረታው ላይ የተሳተፉ ታዛቢዎች በኩላቸው የጨረታው ሂደት በቅርቡ ሲከታተሉ የነበረ ግልጽ የሆነም ነው ብለዋል። የሐረሪ ክልል ከተማ ልማትና ኮንስትራክሽን ቢሮ አዳራሽም በዛሬው ዕለት በከፈተው ጨረታ የተሳተፉ ተጫራቾችና ህጋዊ ወኪሎቻቸው ተገኝተዋል ሲል ሄኖ ግርማ ዘገባውን አድርሶናል። ክብራት ተመልካቾቻችን ከሐረሪ ቴሌቪዥን ዜናዎቻችን ወደ እናንተ መድረሳቸውን እንደቀጠሉ ናቸው። ወደ አገር አቀፍ ዘገባዎች አለፍን። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት የመሰረት ድንጋይ ተጣለበት 13ኛ ዓመት በዓል በህብረት ችለናል በሚል መሪ ሀሳብ በአዲስ አበባ እየተከበረ ነው። በሌላ ዜና በምዕራብ ሐረርጌ ዞን ሂርና ከተማና በሌሎች በኦሮሚያ ክልል ከተሞች ሀገራዊ ለውጡንና ይዞት የመጣውን ውጤት የሚደግፍ ህዝባዊ ሰልፍ በዛሬው ዕለት ተካሂዷል። እኝንና መሰል ሀገር አቀፍ ዘገባዎችን ሲሳይ ዘሪሁን በተከታይነት ያቀርብልናል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት የመሰረት ድንጋይ ተጣለበት 13ኛ ዓመት በዓል በህብረት ችለናል በሚል መሪ ሀሳብ በአዲስ አበባ እየተከበረ ይገኛል። በአከባበሩ ላይም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶችና ጥሪ የተደረገላቸው እንግዶችም ተገኝተዋል። በዓሉ እየተከበረ ያለው በስዕልና ፎቶ አውደ ርዕይም እንዲሁም በፓናል ውይይት መሆኑን ደግሞ ኢዜአ ዘግቧል። ምክትል ጠቅላይ ሚኒስትሩ ግድቡን የ13 ዓመት የሥራ እንቅስቃሴን አስመልክቶም የቀረበውን የፎቶና የስዕል አውደ ርዕይም ጎብኝተዋል። በምዕራብ ሐረርጌ ዞን ሂርና ከተማ ሀገራዊ ለውጡና ይዞት የመጣውን ውጤት የሚደግፍ ህዝባዊ ሰልፍ በዛሬው ዕለት ተካሂዷል። የድጋፍ ሰልፉ ለሰላማችን ዘብ እንቆማለን፣ ለውጡን እናጸናለን በሚል ሐሳብ እየተካሄደ መሆኑንም ተዘግቧል። ሰልፈኞቹ ጠንካራ ኢትዮጵያ በህብረ ብሔራዊ ወንድማማችነት ላይ ትገነባለች፣ ሰላም ለሁሉም ሰላም ለሁላችን፣ በምክክርና መደማመጥ ሰላምን እናጸናለን፣ የወል አቅማችንን በማጉልበት ኢኮኖሚያችንን በጽኑ መሰረት ላይ እንገነባለን የሚሉና ሌሎች ሀገራዊ አንድነትን የሚያጸኑ መፈክሮችንም አሰምተዋል። ሰልፉ እንዲሁም በመቱ በበደሌ ቡሌ ሆራና ደምቢዶሎ ከተሞች ሀገራዊ ለውጡንና ያመጣውን ውጤት የሚደግፍ ህዝባዊ ሰልፍም ተካሂዷል። የድጋፍ ሰልፉ ተሳታፊዎች ለሰላማችን ዘብ እንቆማለን፣ ለውጡን እናጸናለን በሚል መሪ ሀሳብ ባካሄዱት የድጋፍ ሰልፍ የለውጡን ስኬቶች የሚመለከቱ የተለያዩ መፈክሮችን በመያዝም ለለውጡ አመራር ድጋፍ ማሳየታቸውንም ተዘግበዋል።
بلچگنا پارتی با ارومیا کلل یتره یوچ گروچن بمفتاد لها گروی سلامنا لحبر بیهرائی وندم ماماچن نتندم میسرا با پارتیو ی ارومیا کرنچ افصفت بید یه پولاتیکا نایاکم گم با تازر فالافی دکتر بیکیلا هوریسا گلزوم پارتیو که هزبیتن سود ایاک اوچن یمی متن یه تگوار ملاش لمستد سرا اوچن یه سر را مولو نو بیکیلا هوریسا ایتنا گروت پارتیو به هزبیون تان مرچ آشن نفو منگست که تمسرت ودی دلو اوچن بماس مزگبون بمگلت مرسی میشو یه هزبت ایاک اوچ منورا چونم تک سوال سلام چگروچ یاگل گلوت آسداد یه رو در نترنا اسرات نت چمبرو سبات مفتیه میشو گودیا اوچنم به هزباوی ویی توچ ملیتا چونان ستوال پارتیو به کللو هزبی تلایو چگروچن بمفتاد ده هگروی سلامنا لحبرای بیرایون ده ماماچنتم اسرال بلوال به آگاهی کفلا کتما بعدی سه باسترادر اوید گروپ تب برل میگن باوسلسهش زمانی من رو ریابتوش گمباتم یه مسارت دنگی ماسک امت مرهاگبر تکاهی دوال به مرهاگبر لایمی عدی سه با کنتی وادان چابی به یه اوید گروپ وان نصر از فتصامی یوناتان تردسن چمرو لیلوچی منگست کفتنی امراروچ تگین توال به سوست آمتاتوست اندم میتنا که که تگلز او پروژکتوم به ایتیوپیا سبا تنیو تلقو یه کتما پروژکتوم اولوم تملاک توال بیتوچون به امس متوسلسامس تار مریت لای یه میگن پونسی هول لسوس متوشیزی کوچم منوری اندم میخونم تنگروال. یه اوید وان ناصر از فتصامی یوناتان تردسم انگب کبی هنونی منوری بیت چگرم لامکراف درجه تاچو برکات تسر آوچن یه سرندونم انصتوال. پروژکتو لهولت متوام ساشیزی کوچ و کات تانیه سر آدندمی فترم نو یه تکمود. پروژکتو زیگوچن یه میتکم دهونه انسوت وان ناصر از فتصامی ول لما تانیش ارسواد دروش دکمون به سر آدلو تا دکمی کمادرگ بته چماریم. یه بیت بالا بیتی میخونو بات ادلم اندمی مچاچ تنگروال میگن باو کتما علما کف مسفر توچنی اموالا زمانویت نتراتونی تبکه هونم ایگن بارسیلوم تدم توال توتاتن کهرری تلویزیون یا مارنگا قانقای زینا اوجاتن که تلاشتنی مثل نبره ابراتون سلک اویاتو کلب نمسگنالن که قری یا هرری تلویزیون پروگراموش کار سنگزی